ዋትስ ኮምፒውተር? ይህን ሁሉ ካል ኮምፒውተር ምንድን ነው? ኮምፒውተር ፕሮግራም የተደረገ ማሽን ወይንም እቃ ነው ማለት ነው። ኮምፒውተር ፕሮግራም የተደረገ አስቀድሞ ፕሮግራም የተደረገ ካልኩሌሽኖቹን ለመስራት የተለያዩ ነገሮችን ለመስራት ሴቭ ለማድረግ ስቶር ለማድረግ ከኛ ኢንፑት ለመቀበል ሁሉም ታስኮቹን ለመስራት አስቀድሞ ምን ተደርጓል? ፕሮግራም ተደርጓል ማለት ነው። ፕሮግራሙ ተጭኖበታል ማለት ነው ኮምፒውተር ላይ። ስለዚህ ኮምፒውተር ማለት ፕሮግራም የተደረገ ማሽን ወይንም እቃ ሲሆን የሚሰራው ደግሞ የኤሌክትሪክ ኃይል ሲያገኝ ብቻ ነው ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንደምንቆያችሁ ደህና ናችሁ ወይ? እንግዲህ ይሄ በቤዚክ በዛሬው ቲዩቶሪያል የምንመለከተው ቤዚክ ኮምፒውተር ስኪል ክፍል 2 ይሆናል። አብራችሁ ቆዩ። እንግዲህ በጥያቄ ነው የምንነሳው። የዛሬውን ክላስ በጥያቄ መጀመር እንችላለን ማለት ነው። Why is it important to know how to use computer? ስለዚህ ጥያቄው ምን እያለ ይገኛል? የኮምፒውተር አጠቃቀም ማወቅ ለምን አስፈላጊ ሆነ ነው እንግዲህ። ሶ በዚህ ወርድ ኮምፒውተር አጠቃቀም ማወቅ ለምን አስፈላጊ እንደሆነ መቼስ ይገባቸዋል ማለት ነው። ሶ ኮምፒውተር በየቦታው በሁሉም ቦታ ስለሚገኝ ኮምፒውተር ተጠቃሚ ካልሆናችሁ የሚያመልጣችሁ ነገርም ሊኖር ስለሚችል የግድ ኮምፒውተር አጠቃቀም እንዴት እንደሆነ ማወቅ ይጠበቅባቸዋል ማለት ነው። ኮምፒውተር በሁሉም ቦታ የሚገኝ ሁሉም ሰዎች እየተጠቀሙበት የሚገኝ ዲቫይስ ነው ማለት ነው። ሶ ኮምፒውተር ኢዝ ዋት ኢን ኤቭሪዌር and everyone is using what they have now. So they are used to communicate. ለምን ለምን አላማ ነው ሰዎች ኮምፒውተርን የሚጠቀሙት? ለምን አይነት አላማ ነው? So ኮምፒውተርን ሰዎች የሚጠቀሙት ለመነጋገር, in order to communicate, in order to play. This means ምናልባት ጌም ሊሆን ይችላል። የተለያዩ ጨዋታዎችን ለመጫወት ኮምፒውተርን ሰዎች ይጠቀማሉ ማለት ነው። ሌላኛው ደግሞ የየዕለት ስራውን ለማከናወን ሰዎች ምን ይጠቀማሉ? ኮምፒውተርን ይጠቀማሉ ማለት ነው። So using computer and internet will help you to keep in touch with your friends and with your families, with your family. So ኮምፒውተርና ኢንተርኔት ዓለምን አንድ አድርጓል ማለት ይቻላል። ስለዚህ ኮምፒውተርና ኢንተርኔትን በመጠቀም ሰዎች ወይም ጓደኛውን ወይም ቤተሰቡን በቀላሉ ሊያገኝ ይችላል ማለት ነው። ሶ እናንተ ኢትዮጵያ ላይ ሆናችሁ አሜሪካ ላይ ያለው ጓደኛ፣ አሜሪካ ላይ ያለው እህት ወንድም፣ አሜሪካ ላይ ያለው ፋሚሊ ማግኘት ትችላላችሁ ማለት ነው። ለምን? ስሩ ኢንተርኔት ስካይፕ ምናምን ከፍታችሁ ማግኘት ትችላላችሁ ማለት ነው። ስለዚህ ኮምፒውተርና ኢንተርኔት እንግዲህ በጣም አስፈላጊ የሆኑ ነገሮች ናቸው ማለት ነው። So you will also be to complete a common task more quickly. ስለዚህ ነገሮች ሲሰጧችሁ የተለያዩ ስራዎች ሲኖሯችሁ quickly ወይም ቶሎ ብላችሁ ለመጨረስ ኮምፒውተር በጣም አስፈላጊ ነው ማለት ነው። ስራዎች ሲኖሩ በእርግጥ ነው 1.5 ሚሊዮን ሲደመር 1.1234 ሚሊዮን ብላችሁ የሆነ ከበድ ያለ ካልኩሌሽን በአምሯችሁ ከምትሰሩ ይልቅ በኮምፒውተር ላይ ብታስገቡ ወይም በካልኩሌተር ላይ ብትሰሩ የተኛው ይፈጥናል? ይህን ማሰብ ተገቢ ነው። ስለዚህ ኮምፒውተር በጣም ስፒድ አለው ወይም ኮምፒውተር በጣም ፍጥነት አለው። እናንተ ከምትሰሩት 10 ሚሊዮን እጥፍ ማለት በሚቻል ደረጃ ኮምፒውተር በፍጥነት ይሰራ ማለት ነው። ስለዚህ ኮምፒውተር ኮመን የሆኑ ታስኮቹን በጣም በኪውክሊ ወይም በጣም በቶሎ ይሰራል ማለት ነው። ሶ ኮምፒውተርስ ካን ሄልፕ ቱ ፔይ ቢልስ። በእኛ ሀገር ላይ ብዙም ያልተለመደ ነገር ነው። ነገር ግን አሁን በመብራት አካባቢ ወይም በውሃ አገልግሎት እንግዲህ ለወደፊት ኮምፒውተርን በመጠቀም ነው ቤታችሁ ቁጭ ብላችሁ ኮምፒውተር በመጠቀም
ቢሎቹን መክፈል ትችላላችሁ። የውሃ አገልግሎት ሊሆን ይችላል፣ የመብራት አገልግሎት ሊሆን ይችላል። ቁጭ ብላችሁ በኮምፒውተር መክፈል ትችላላችሁ ማለት ነው። ሶ ኢንፎርሜሽን ኦን ሄልዝ ኦር አዘር ቶፒኮቹ እንግዲህ በኮምፒውተር ላይ ፋይንድ ማድረግ ትችላላችሁ ማለት ነው። ሶ ኮምፒውተር ካን አልሶ ሄልፕ ዩ ሪች ጎልስ ላይክ ፋይንዲንግ አ ጆብ ኤንድ ኢምፕሩቪንግ ዩር ካሪየር። ለምሳሌ ይሄንን ቲዩቶሪያል ስታገኙ፣ ይሄንን ቤዚክ ኮምፒውተር ስኪል ስታገኙ እንግዲህ ኮምፒውተር ወይም ስልካችሁና ኢንተርኔትን በመጠቀም ነው። ሶ የራሳችሁን ሙያ ክረር ወይም ሙያችሁን ኢምፕሩቭ ለማድረግ ወይም ለማሻሻል እውቀታችሁ ክህሎታችሁን ለማሻሻል ኮምፒውተርና ኢንተርኔት የግድ አስፈላጊ ናቸው። ይህ ብቻ አይደለም፣ አሁን ላይ ስራዎች ሲወጡ በእኛ በኢትዮጵያ ውስጥ ሞር ኦር ሌስ ዌብሳይት ላይ ነው የሚወጡት። የተለያዩ ጆቦች በዌብሳይት ላይ ነው የሚወጡት። ስለዚህ ኮምፒውተርና ኢንተርኔትን በመጠቀም ስራዎቹን መፈለግ እንችላለን። በተለያዩ በቴሌግራም ቻናሎች፣ በተለያዩ በዌብሳይቶች ብዙ ስራዎች ይወጣሉ ማለት ነው፣ በኢትዮጵያ ውስጥ እንኳን ማለት ነው። ስለዚህ ኮምፒውተርና ኢንተርኔትን በመጠቀም ስራዎቹን ማግኘት እንችላለን። የራሳችን ሙያዎቹን ወይም ክህሎቶቹን ማዳበር እንችላለን ማለት ነው። ስለዚህ እናንተ ይህን ቤዚክ ኮምፒውተር ስኪሊንግ ስታገኙት አሁን ከዩቲዩብ ነው የምታገኙት። ስለዚህ የግድ ዩቲዩብን ለመጠቀም ደግሞ ስማርትፎን ወይም ኮምፒውተር እና ኢንተርኔት መኖር አለበት። ስለዚህ አያችሁ ምን ያህል ጥቅም እንዳለ ማለት ነው። ሶ በጣም አስፈላጊ ነው ማለት ነው። ኦኬ ዋትስ ኮምፒውተር? ይህን ሁሉ ካል ኮምፒውተር ምንድን ነው? እስቲ ኮምፒውተር ምንድን ነው? እሺ በጣም ደስ የሚል ጥያቄ ነው። ዋትስ ኮምፒውተር? ኮምፒውተር ማለት እንግዲህ ምንድን ነው? ኮምፒውተር ፕሮግራም የተደረገ ማሽን ወይንም እቃ ነው ማለት ነው። ኮምፒውተር ፕሮግራም የተደረገ አስቀድሞ ፕሮግራም የተደረገ ካልኩሌሽኖቹን ለመስራት የተለያዩ ነገሮችን ለመስራት ሴቭ ለማድረግ ስቶር ለማድረግ ከኛ ኢንፑት ለመቀበል ሁሉም ታስኮቹን ለመስራት አስቀድሞ ምን ተደርጓል? ፕሮግራም ተደርጓል ማለት ነው። ፕሮግራሙ ተጭኖበታል ማለት ነው ኮምፒውተር ላይ። ስለዚህ ኮምፒውተር ማለት ፕሮግራም የተደረገ ማሽን ወይንም እቃ ሲሆን የሚሰራው ደግሞ የኤሌክትሪክ ኃይል ሲያገኝ ብቻ ነው ማለት ነው። ኦኬ ስለዚህ ኮምፒውተርን ያለ ኤሌክትሪክ ኃይል ወይንም ያለ ፓወር ማሰብ ከባድ ነው። ያለ ኤሌክትሪክ ፓወር ኮምፒውተር ምንም አይነት አገልግሎት አይሰጥንም ማለት ነው። ሶ ኮምፒውተሩ እንደዛ ከሆነ ለምን ተሰራ? አላማው ምንድን ነው? ኮምፒውተር ሲሰራ አላማው ምንድን ነው? ለምን ተሰራ? ኦኬ ኮምፒውተር ሲሰራ አላማው በፍጥነት አርትሜቲክ እና ሎጂካል ስራዎቹን ኮምፒውተር ሲሰራ አላማው እንግዲህ አርትሜቲክ እና ሎጂካል ኦፕሬሽኖቹን ሲኩዌንሱን በጠበቀ መልኩ ኢንፑቶቹን ወይንም ዳታዎቹን ከዩዘር በመቀበል ስራውን እንዲሰራ ነው ማለት ነው። አውቶማቲካሊ እና ሲኩዌንሻሊ እንዲሰራ እነዛም አርትሜቲክ እና ሎጂካል ኦፕሬሽኖች። አርትሜቲክ ኦፕሬሽኖች የሚባሉት እንግዲህ በማቴማቲክስ የምታውቋቸው አዲሽን፣ ሳብትራክሽን፣ መልቲፕሊኬሽን እና ዲቪዥን ናቸው ማለት ነው። ስለዚህ እናንተ በጣም ማአት ቁጥር በአእምሯችሁ ከምትደምሩ ኮምፒውተር ላይ ብታስገቡ በጣም በቶሎ ነው ማለት ነው የምታገኙት። እናንተ በጣም ትልቅ ቁጥሩን ለማካፈል ብትሞክሩ በጣም ብዙ ሰዓት ሊፈጅባችሁ ይችላል። ኮምፒውተር ላይ ግን ሲሆን በቀላሉ ነው ማለት ነው። ሶ ኮምፒውተር መጀመሪያ ላይ ሲሰራ አላማው ምንድን ነው? እነዚህን አርትሜቲክ እና ሎጂካል ኦፕሬሽኖቹን አውቶማቲካሊ እንዲሰራ።
ሲኩዌንሱን በጠበቀ መልኩ ማለት ነው። ሲኩዌንሱን ለምንድን ነው የሚጠብቀው? ፕሮግራም ተደርጓል፣ ፕሮግራም ተጭኖበታል ማለት ነው። እነዛ እንዲሰራ አንድ ሲደመር አንድ ሁለት እንደሆነ እኛ እናውቃለን። ኮምፒውተሩ ግን አንድ ሲደመር አንድ ሁለት እንደሆነ ምንድን ነው ፕሮግራም ተደርጎበታል ማለት ነው። ሌላ ከየትም አያመጣም፣ ፕሮግራም ተደርጎበታል። ከዛ ፕሮግራም ምንድን ነው ከዛ ነው የሚቀበለው ማለት ነው። ስለዚህ አስቀድሞ ትዕዛዝ ተሰጥቶበታል። ከዛ ትዕዛዝ አይወጣም ማለት ነው፣ አይሳሳትም ማለት ነው። ለምን? በትዕዛዙ በኢንስትራክሽኑ መሰረት ስለሚሰራ ኮምፒውተር አይሳሳትም ማለት ነው። ሶ እነዛን አርትሜቲክና ሎጂካል ኦፕሬሽኖቹን ካከናወነ በኋላ እኛ የምንጠብቀውን አውትፑት ፕሮሰስ አድርጎ ይሰጣል ማለት ነው። ስለዚህ ኮምፒውተር ሁልጊዜም አውትፑት ሲሰጥ እኛን የምንጠብቀው አይነት ነው ማለት ነው። እናንተ ትዕዛዝ ስትሰጡ በትክክል ከሰጣችሁ ትክክለኛ ስራ ነው የሚሰራው። ኮምፒውተር መሳሳት የሚችለው እናንተ ትዕዛዝ ስትሰጡ ወይም እንፑቶቹ እናንተ ስታስገቡ ስህተት ካልሰራችሁ በስተቀር ኮምፒውተር ስህተት አይሰራም። ለምን? ሁልጊዜም ትዕዛዙን ተከትሎ ወይም ውስጥ ላይ ያለውን ኢንስትራክሽን ተከትሎ ስለሚሰራ ኮምፒውተር አይሳሳትም ማለት ነው። ሶ ኮምፒውተር ማለት ፒስ ኦፍ ኢኩዊፕመንት ማለት እንችላለን። ዛት ሚንስ ዋት? ኤሌክትሪሲቲ ማለት ነው። ያለ ኤሌክትሪሲቲ፣ ያለ ባትሪ ፓወር እንግዲህ ኮምፒውተርን ማሰብ አንችልም ማለት ነው። ሶ የተለያዩ አይነት ኮምፒውተር ለእኛ ምን ምን ይሰራልናል? ሶ ኮምፒውተር ለእኛ ምን ይሰራልና መረጃዎቹ እንደ ኢንፑት ከኛ ይቀበላል ማለት ነው። ዛት ሚንስ አክሰፕት ኢንፎርሜሽን አስዋት ኢንፑት ማለት ነው። ሶ አክሰፕት ኢንፎርሜሽን አስዋት አስ ኢንፑት ከኛ መረጃዎቹ ምን ያደርጋል? ይቀበላል። እነዛን የተቀበሏቸው መረጃዎችን ደግሞ ምን ያደርጋል? ፕሮሰስ ያደርጋል። ፕሮሰስ ያደርጋል በጥያቄያችን መስረት ምን ያደርጋል? ፕሮሰስ ያደርጋል። ፕሮሰስ ካደረገ በኋላ ደግሞ ምን ያደርጋል? ፕሮዲውስ ያደርጋል ወይም አውትፑት ይሰጣልናል ማለት ነው። ሶ አውትፑትን ምን ያደርጋል? ለእኛ ይሰጣልናል ማለት ነው። ሶ አውትፑት አለ። መጨረሻ ላይ ደግሞ ስንፈልጋቸው ወይም ከፈለግናቸው መረጃዎቹ ሴቭ ወይም ስቶር እንድናደርግ ምቹ ሁኔታ ይፈጥርልናል ማለት ነው። ሶ ዲስ ኢዝ ኦል አባውት ኮምፒውተር ነው ማለት ነው። ሶ ኮምፒውተር ምንድን ነው? ኮምፒውተር ኢት ኮምፕሊትስ ዋት ፎር ቤዚክ ፋንክሽን ዛት ሜክ አፕ ደ ኢንፎርሜሽን ፕሮሰሲንግ ሳይክል። ሶ ኮምፒውተር ምን ምንድን ነው የሚያደርጋቸው? ኢንፑት አለ። ለምሳሌ ኢንፑትን ከኛ የሚያደርጋ ኢንፑትን ከኛ የሚቀበለው ነው ማለት ነው። ኢንፑትን ከኛ ይቀበለው ነው። ዳታ ዛት ዩ ፑት ኢንቱ ደ ኮምፒውተር፣ ወደ ኮምፒውተር ውስጥ የምታስገቡት ዳታ ምንድን ነው? ኢንፑት ነው ማለት ነው። ሶ ኪቦርድን ተጠቅመን ሊሆን ይችላል፣ ማውዝን ተጠቅመን ሊሆን ይችላል፣ እስካነርን ተጠቅመን ሊሆን ይችላል። የምናስገባው ዳታን እንደ ኢንፑት ይቆጥራል። ሶ ቲሶት ኢንፑት ነው ማለት ነው። የተቀበለው ኢንፑት ደግሞ በጥያቄያችን መሰረት ምን ያደርጋል? ፕሮሰስ ያደርጋል ማለት ነው። ሃው ዩር ዳታ ቼንጅስ። ሶ ቲሶት ፕሮሰስ ነው ማለት ነው። ሶስተኛ ላይ ምን አለ? አውትፑት አለ። አውትፑት ኢንፑት ሰጥተናል፣ ፕሮሰስ አድርጓል። ምን ይቀራል? ለኛ አውትፑትን አሳልፈው መስጠት ይቀራል ማለት ነው። ሶ ዳታ ዛት ዩ ካን ቴክ ኦፍ ዩር ኮምፒውተር ኢዝ ዋት አውትፑት ነው ማለት ነው። አራተኛ ላይ እንግዲህ ስቶሬጅ አለው ማለት ነው። ከፈለግናቸው እንግዲህ መረጃዎቹ ፕሮሰስ ካደረግን በኋላ አውትፑትን ኮምፒውተሩ ከሰጠን በኋላ ስቶር ማድረግ እንችላለን ማለት ነው። ስቶሬጅ ዲቫይስ አለው ማለት ነው ኮምፒውተር። ኦኬ፣ ስለዚህ ኮምፒውተርን ከሂውማን ቢንግ ወይም ከሰው ልጆች ጋር ምንድን ነው የሚያመሳስላቸው? እስቲ እንመለከት። ሶ ሂውማን ቢንግ ወይም እኛ ሰዎች ምንድን ነው እንደ ኢንፑት ያለን? ዋት ዩ ቴክ ኢን ስሩ ዩር ኢዝ በአይናችን የምናየው በጆሮችን የምንሰማው በማውዝ እና በኖይዝ የምንቀበላቸው ነገሮች ለእኛ ለሰው ልጆች እንደ ኢንፑት ነው የሚታሰቡት ማለት ነው። ሶ
ኦኬ፣ ይሄ ግን ኮምፒውተር ላይ በኪቦርድ በማውስ በስካነር አድርገን የምናስገባቸው ኢንፑቶች ግን የሰው ልጆች በአይናቸው፣ በጆሮቸው፣ በአፋቸው እና በአፍንጫቸው እንደ ኢንፑት ያስገባሉ ማለት ነው። የሰው ልጆች እንዴት ነው ፕሮሰስ የሚያደርጉት ታዲያ? ስለዚህ ለሰው ልጅ እንግዲህ እግዚአብሔር የሰጠው ጭንቅላት አለ ወይም አእምሮ አለ። ስለዚህ አእምሮ ደግሞ የእኛ አእምሮ ምን ያደርጋል? ፕሮሰስ ያደርጋል። ፕሮሰሲንግ ያስባል፣ ይጨነቃል፣ የሆነ ነገር ያደርጋል። ስለዚህ ለእኛ አእምሮ ወይም ጭንቅላታችን ምን ያደርጋል? ፕሮሰስ ያደርጋል ማለት ነው። ሶ ኢት ኢስ ዋት ዩር ብሬን ነው ማለት ነው። ሌላኛው ደግሞ አውትፑት ነው። የሂውማን ቢንግ እንደ አውትፑት ወይም መጨረሻ ላይ የሚሰጠው ምንድን ነው? ቨርባል እና ሪተን ሪያክሽን። ስለዚህ እንግዲህ አእምሮ ያሰበውን እንደ አውትፑት በመናገር ወይም በመጻፍ እንደ አውትፑት እንሰጣለን ማለት ነው። መጨረሻ ላይ እንግዲህ ስቶር እናደርጋለን ከብዙ ዓመት በኋላ አንዳንድ ነገሮችን በማስታወስ ከእክሌ ጋር ትላንትና እንዲህ ቦታ ላይ እንዲህ ሆኛለሁ፣ ከእክሌ ጋር ቀጥሮ አለብኝ፣ ነገ በሚቀጥለው ሳምንት እንዲህ አይነት ነገር አለ፣ በሚቀጥለው ወር እንዲህ አይነት ነገር አለ፣ ልደቴ እኮ በዚህ ቀን ነው ብለን የምናደርገው ምንድን ነው? ኢስቶር ካደረግነው ነገር እየወሰደን ነው ማለት ነው። ሶ ዲስ ኢስ ኦል አባውት በዚህ ኮምፒውተር ስኪል ፓርት ቱ ወይም ክፍል ሁለት ነው። ቪዲዮውን ከተመቻችሁ ላይክ እና ሼር አድርጉ። እንግዲህ በቀጣይ ሌክቸር እስከምንገናኝ ድረስ ቻው።